ነው አሁን ኢሃደገንም ዋናውንም የነሱን አምብሬላ የጃንጥላ ድርጅት ያዳከሙ ያለው የሚለው ላይ ሁለት ነገር አለ። አንደኛ ራሱ ህዋት ሰሞኑን በተረከቀው ዜና ላይ እንደምንሰማው የውስጥ ተሐድሶ ያደረገ የተጨቃጨቀ የተከራከረም ቢሆን ወደ አንድነት መምጣት አለብን የሚል ውሳኔ ላይ እንደደረሱ ነው። ያ ምን ያህል ይቻላቸዋል የሚል ጥያቄ ነው ጠይቀ። ሁለተኛ ደግሞ ይሄንን አሁን እየተንገዳገደ ያለውን ስርዓት ለመጣል የተቃዋሚ ኃይል የሚባለው ምን ማድረግ አለበት? ለምሳሌ አንደኛው ቀድም ያልከው የኢኮኖሚው ደክሟል ካልከው ውስጥ ዳያስፖራው የሚልከው ገንዘብ ወደ 3 ቢሊዮን ዶላር በላይ ነው በአመት እና ከፍተኛውን የጀርባ አጥንት ነው ለወያኔ ኢኮኖሚ። ያንንስ ለማስቆም ዳያስፖራው ምን ሚና መጫወት አለበት? ይበልጥ ይሄንን ወደ መቃብር እየሄደ ያለውን ጉዞ ለማፋጠን ማለት ነው። ይሄንን ብትመልስልን በጣም ጥሩ። መጀመሪያ ወደ መጨረሻ ስለ ዳያስፖራው በአጠቃላይ ወጪውን በሚመለከት መለስበታለሁ። ግን በቅድሚያ እንደምታውቁት ነው በአርበኞች ግንቦት 7 ንቅናቄ በኩል ስንል የነበረው ጥሪ ስናቀርብ የነበረው ስንሰራበትም የነበረው የኢትዮጵያን ህዝብና የኢንትግል የኢትዮጵያን ህዝብ ትግል የሚመጥን ሰፊ ሀገራዊ ህብረት ለመመስረት የጀመርነው ጥረት አለ። የኢትዮጵያ ሀገራዊ ንቅናቄ በአጠቃላይ አማራጭ ኃይል ሆኖ ሊወጣ የሚችል ሀገሪቱን ማህበረሰቦች የሀገሪቱን የፖለቲካ ስፔክትረም ያካተተ ሰፊ ህብረት ለመመስረት በጣም ብዙ ስራዎችን ስንሰራ ነበር። አሁንም በተለይ ሀገራችን ከደረስንበት አሁን ካለው አደጋ የስርዓት ሀገሪቱን ይዞ ወደ ገደል ወደ ከፍተኛ አደጋ ወደ ሌላ ትርምስ ሊያስገባ የሚችልበትም አንድ ፖሲቢሊቲ ስላለ ይህንን ስርዓት ከመታገል አኳያ ብቻ ሳይሆን ሀገራችንን ለማረጋጋት ይህንን ሰፊ ህብረት እና አማራጭ ኃይል የመመስረቱን ሂደትና ልዩ ልዩ ስራዎች እየሰራን እንገኛለን። ነገር ግን እዛው ሰነድ ላይ እኮ እንደተካተተው ይሄ ራሱ ስርዓቱ እንዳመነው እዚህ ቀውስ አንዱ የገባው የተለያዩ የለውጥ ፈላጊ ኃይሎች የአርበኞች ግንቦት 7 እንደውም በቀዳሚነት እና ሌሎችም የተጠቀሱበት የእነሱ ትግልም ውጤት እንደሆነ ነው። እና በእርግጥ ለውጡ ዴሞክራሲያዊ ለውጡ በአንድ ድርጅት ብቻ የሚመጣ አይደለም። ይሄም ተፈላጊ ላይሆን ይችላል። ሁሉንም ኃይሎች ያካተተ አማራጭ ላይ ኃይል ሊሆን የሚችል ሰፊ ህብረት የመመስረቱን ጥረት በእኛ በኩል እየሰራንበትን ነው። በተለይ አሁን ደግሞ ታይምሊ በጣም አንገብጋቢ ወቅት ላይ ደረስን በመሆኑ ከምንም በላይ ቅድሚያ ሰጥተን አንዱ ምንሰራበት በንቅናቄያችን ይህንን የኢትዮጵያን ህዝብ የሚመጥንና ልዩ ልዩ ማህበረሰቦችን የተለያዩ ፖለቲካል ስፔክትረሞችም ኢቭን የሲቪክ ኃይሎችን ያካተተ አንድ አማራጭ ኃይል ለመመስረት የምናደርገውን ጥረት አጠናክረን እንቀጥላለን። በዛ በኩል ያለው ወደ ሁለተኛው ወደ አነሳው ነጥብ ስመጣ ብዙ ስራ ነው የሚጠብቀን። በውጪ ምንድን ነው እንግዲህ ዋናው በዋነኝነት ስርዓቱ በከፍተኛ ቀውስ ሰው መስራት የሚገባን ይህንን ቀውሱን የሚያባብሱ በርካታ ስራዎች ይጠብቁናል። እነኚህ ስራዎች እየሰሩ ነገ ተጠናክረው በስፋት መሰራት አለባቸው። ከነኚህም ውስጥ አሁን አንዱ የተጠቀሰው ባለፈው የወያኔው ጠቅላይ ሚኒስትር እንደተናገረው እንደውም ቀድመን ሁሉንም ኢንዲኬተሮች ወይ መገለጫዎች እንዳነሳናቸው ይህ ስርዓት ቀውሱ የተዘፈቀበት በእያንዳንዱ ኢንዲኬተር ወደ ታች እየሄደ ቁልቁለት እየሄደ ሲሆን ወደ ላይ ይወጣለው ነገር ግን ሬሚታንስ ነው። ይህን ስርዓት ከሚያጠናክሩት ሊያጠናክሩ ከሚችሉት የዲያስፖራ የሚገኙ ኢትዮጵያዊ የሚልከው 4 ቢሊዮን ዶላር ገብቷል። የዛሬ 5 ዓመት ገደማ ይመስለኛል በተጠና ጥናት እንዳየሁት 3 ቢሊዮን ዶላር ነበር። አሁን ግን 4 ቢሊዮን ደርሷል። እና ይሄም ይጨምራል የሚል ንግግር ነው የስርዓቱ ቁንጮች ሲናገሩ የነበረው። ስለዚህ በውጭ የሚገኘው ኢትዮጵያዊ ይህ ገንዘብ በተለይ በፎርማል ቻነሎች በቀጥተኛ መንገድ በባንክ በዌስተርን ዩኒየን የሚላከው ገንዘብ አገር ውስጥ በዩሮ በዶላር በፓውንድ ቀጥታ ወደ ወያኔ ካዝና ይገባል። ይሄ የስርዓቱን መጨቆኛ ተቋማትም ስርዓቱ እንዲንገዳገድ ተወሰነ ጊዜ ቢሆን እስትንፋስ አግኝቶ እንዲቀጥል የሚያስችለው አቅም ይፈጥርለታል። ዴርፎር መሰራት ያለበት አንዱ በውጭው በጣም የተቀናጀ ስፋት ያለው ጠንካራ ዲያስፖራ ኢትዮጵያውያን በራሳቸው ገንዘብ የኢትዮጵያን ህዝብ
የሚያስገድሉበትን የሚያስጨፈጭፉበትን አቅም ለውያን እንዳይፈጥሩ ሰፊ የሆነ የዘመቻ የማስተማር ዘመቻ ሰው ኢትዮጵያዊ ውጭ ያለው በሌላ ቻናል በሌላ መንገድ በሌላ መስመር ኢንፎርማል በሆኑ በኋላ የራሱን መንገድ እየፈጠረ ለቤተሰቦቹ እርዳታ ላይደርስ ገንዘብ ሊልክ የሚችልበት ሁኔታ ካልፈጠረ ውጭ የሚላከው ገንዘብ ሁሉ በተለይ በውጭ ምንዛሬ ወያኔ ስርዓትን የሚያጠናክረውና ይህንን ገደል አፋፍ ላይ ያለ ስርዓት ሊያግዝ ሊያጠናክር የመጨቆኛ ተቋማቱን ደህንነቱን ሌላውን እንዲጠቁሙበት እንዲከፍልበት አሁን የገባበትን ከፍተኛ የውጭ ምንዛሬ እጥረት እንዲወጣ ያረገው የሚችል ጥንካሬ የሚሰጠው ጉልበት የሚሰጠው በመሆኑ በዚህ ላይ ሰፊ የሆነ ስራ መስራት አለበት። ይህም በእኛም ንቅናቄ በሌሎቹ ማይሎች በኩል በተቀናጀ መልኩ በአጠቃላይ በስፋት በሚዲያም በሶሻል ሚዲያም በሌላም በስፋት መሰራት ያለበት አንዱ የዚህ የሁለገብ ትግል ዘርፍ አካል ነው። ይህንን የምንልበት ምክንያት ያው እንደምታውቁት የንቅናቄያችን ሁለገብ ትግል ነው የሚያካሄደው። በሀገር ውስጥ የሚደረገው ትግል አለ። በውጭ የሚደረገው ትግል አንዱ ይሄንን ወያኔን አቅም የሚወረብሩ የሚሸረሽሩ የሚያዳክሙ እርምጃዎች መውሰድ። ስለዚህ አሁን አንተ እንዳልከው ይሄን የሬሚታንስ ጉዳይ ፍሎ እንዲቀንስ በተለይ ፎርማል በሆኑ ቻናሎች ፍሎ የሬሚታንስ ወደ ሀገር ውስጥ የሚገባው ለቤተሰብ የሚላከው ከእያንዳንዳችን በዋና በመስመሮች እንዳይሄድ በባንኮች እንዳይሄድ በወስተር ዩኒየን እንዳይሄድ የሚደረግ ሰፊ ዘመቻ መደረግ አለበት። በዛም ላይ እኛም ሌሎችን ማስተባበረን መሰራበት ይሆናል። ሌላም እዛ ላይ እንደ ድክመት ሰነዱ ላይ እንደተገለጸው ቅድም እንዳልኩት በሰብአዊ መብት ጥሰት የውጭ ገጽታችን ቀንሷል፣ በጣም አደጋ ላይ ወድቋል፣ የውጭ እርዳታ እየቀነሰ ነው ይላል። ስለዚህ ምንድን ነው የሚያሳየን? በውጭ የሚገኙ ኢትዮጵያዊ ንቅናቄያችን ሆኑ ሌሎች ኃይሎች በተቀናጀና በተቀነባበረ መንገድ ይህንን ስርዓት የማጋለጥ የአድቮኬሲ እና የዲፕሎማሲ ይሄን ስርዓት እርቃኑን እንዲያዩት በኢንተርናሽናል ኮሚኒቲ አካባቢ በዓለም አቀፍ ማህበረሰቡ አካባቢ የሚሰራ በመንግስታት በሰብአዊ መብት ተሟጋጅ ድርጅቶች አካባቢ በገንዘብ እርዳታ ሰጪዎች አካባቢ በተለያዩ ስቴክሆልደሮች በዓለም አቀፍ ደረጃ ባሉ የሚሰራውን ስራ እንደዚሁ በጣም ተጠናክሮ መቀጠል እንዳለበትና አሁን እንደምታውቁት በአሜሪካ ብዙ ስራ እየሰራንበት ያለው ሌሎችም የሲቪካሎች ከኛ ጋር ሆነው የሚሰሩበት በየአካባቢው ያሉ የኛ አባላትም ሌሎችም ኢትዮጵያን አሜሪካን የሚሰሩበት HR 128 እንደምታውቁት ይህን ስራ በከፍተኛ ደረጃ አሸብሮታል። ለዚህም 1.8 ሚሊዮን ዶላር በጀት መድቦ ሎቢ እያደረገ ነው። ከዛም አልፎ በሬዲዮኖቹ በዌብሳይቶቹ ይሄ HR 128 ህገ ውሳኔ በዩኤስ ኮንግረስ የቀረበው የረቂቅ ህገ ውሳኔ ረቂቅ የውሳኔ ሀሳብ እንዳይጸድቅ ከፍተኛ ዘመቻ እያደረገ ነው። ይሄ እንግዲህ እዛ ሰነድ ላይ ከተካተቱት አንዱ መገለጫው ይሄ ነው። እንዲህ አይነት በኮንግሬስማኖች፣ በሴኔተሮች፣ በአሜሪካ መንግስት፣ በአጠቃላይ በሚኒስትሪም፣ በዚህ በአሜሪካ ማህበረሰብ አካባቢ የወያኔን አረመናዊነት፣ ጨፍጫፊነት፣ የሰብአዊ መብቱ ረገጣውን በስፋት የሚያካሄደውን ሲያካሄድ የነበረው በመጋለጡ ነው እዛ ደረጃ የተደረሰው። HR 128 እንደ አንድ ውሳኔ ረቂቅ ውሳኔ ሀሳብ ቀርቦ በኮንግሬስ በ71 ኮንግሬስ ማኖች ተደግፏል። ይሄ ወደ ቮት ሊቀርብ የሚችልበት ፖሲቢሊቲ በጣም አይ ነው። እነኚህ ሁሉ ስራዎች ናቸው እንግዲህ ስርዓቱን ለማዳከም እነኚህ ሂደቶች ናቸው፣ እነኚህ ተግባሮች ናቸው ስርዓቱን ያርበተበቱት። እነኚህን ስራዎች ነው አጠናክረን እንደ የሁለገብ ትግሉ አካል በመሆናቸው በአሜሪካ ብቻ ሳይሆን በካናዳ ፓርላማ፣ በአውሮፓ ፓርላማ፣ በኒውዚላንድ፣ በአውስትራሊያ በአጠቃላይ የወያኔን ስርዓት በሚደግፉ ምዕራባውያን መንግስታት ዘንድ ወያኔን የማጋለጡ በወያኔ ላይ ጫና እንዲፈጠር በወያኔ ላይ ይሄ የHR 128 መሰል ህጎች፣ ውሳኔዎች፣ የውሳኔ ሀሳቦች እንዲቀርቡ የሚደረገው በውጭ በንቅናቄያችንም ሆነ በአጠቃላይ ውጭ ያለውን የኢትዮጵያ አቅም በማስተባበር የሚደረገው ስራ ተጠናክሮ መቀጠል እንዳለበት የሚያመለክትም ጭምር ነው። ምን ያህል እንደጎዳው፣ ምን ያህል እንደተጋለጠ ይሄ ከዚህም ጋር አብሮ ደግሞ ፕራክቲካሊ የውጭ እርዳታ እየቀነሰበት ነው፣ የውጭ ፈሰስ እየቀነሰው ነው፣ ኢንዱስትሪው የቱሪዝም ኢንዱስትሪው ችግር ውስጥ እንደገባ ይሄ ሁሉ የሚያሳየው በውጭ የሚደረገውም ትግል
የሚያረጋው ተስኖና ጫና በውያኔ ስርዓት ላይ ከፍተኛ መሆኑንና በተሻለ በተቀናባበረ እና በስፋት የሚደረግ የዲፕሎማሲና አድቮኬሲ ስራዎች ጫናውን በውያኔ ላይ የሚፈጥረውን ጫና የውያኔን አገዛዝ በመወርወር በመሸርሸር በማዳከም ሊያመጡ የሚችሉትን ተስኖ የሚያመላክት ነው ራሱ ሰነዱ ላይ የተጻፈው። እዚህ ጋር ተጽፎ ሰነዱ ላይ ምናየው ማለት ነው አቶ ናምን፣ አሁን እንግዲህ በብዛት ሰፋ አድርገህ በውጪ ያለውን የዲፕሎማሲ እንቅስቃሴ የምዕራብ መንግስታትም የተወሰነ ተጽዕኖ እንዲያሳድሩ የሚሉ በእውነቱ ስኬታማ ናቸው ሊባል በሚያስችል መልኩ ጥሩ እንቅስቃሴዎች አሉ። የሚገርመው ሰነድ ውስጥ አገር ቤት ውስጥም እንደልባቸው እየፈነጩብን ያሉት የአርበኞች ግንቦት ሰባት ኃይሎች ናቸው የሚል ነገር አካቷል። የጦር መሳሪያና የገንዘብም ዝውውሮች እንደልብ ይሄዳሉ ይላል። ይህንን ነገር አጠናክሮ እንዴት መቀጠል ይቻላል? ዶክተር ታደሰ ብሩም ፕሮፌሰር ብርሃኑም አሁን አንተም አገር ውስጥ ያለውን ወደ አንድነት የመሰብሰብ ስትራቴጂውስ እንዴት ነው መከናወን የሚገባው ትላለህ?